ፋንታ በላይ ስማቸው ከመቃብር በላይ አማ ደስታ ነበሩ ያገር መከታ ለገሰ ተፈራ አየራይል በሱ ቆራ በዛብ ጴጥሮስ ያየሩ ንጉስ ጸሎቴ ነው በደና እንዲመለስ ኮርኔል ታከለ አበበ ጥላቱን ያርገበገበ ይኖራል ስሙ እንዳበበ አፎር ኪዳኑ የማይረሳ ባገር በወገኑ አለሙ ቶሌራ ፉላሱ አግጅራ ቢራሞ ኮይራ ማሞ ሱራ ሳሙኤል አበራ ተክሉ አግጅራ ጌታቸው ተፈራ መዝናኛቸው ነበር ሆራ ካንኮ ካይሮ ጸጋይ ጆሮ መኮንን ጎሮ ዝነኛ ነበሩ ድሮ እሸቱ ጎመኔና አበራ ኪዳኔ እውቅ ነበሩ ያኔ መቶ አለቃ ጌታቸው ምህረቱ ለአገሩ የተሰዋ በልጅነቱ ለማጉያ ከጠቅላይ መምሪያ ተገኑራያ ካየመር መርመሪያ ታደሰ አቦሴ ከከምባታና ሀዲያ ግርማ ቦዲ ከዲዲ ቢላል ዲዳ ከቦረና ነበሩ ገናና ሰፉ ጅማ ካዛንችስ እያለ አባቡ ደሴ ጎጃም ቦቅ አለ ግርማ ኃይሉና ማስተር ሁሴን ነበሩ የኤሌክትሮኒክስ ካህን ወንድሙ ሮቢና ደምሴ አርቢ ይባሉ ነበር ለአገር አሳቢ ጸጋዬ ሁሉቃ ጥላዬ ጨዋቃ ግርማ ሰቦቃ እንዳለ ዱቃቃ እንደተለያየን ቀረበቃ ጌታቸው ፋስና ለማየው ሻፍት ይኖር ይሆን አሁን በሕይወት ጌታቸው መንገሻ ተሾመ መሸሻ ጌታቸው ጅቦ ጌታቸው ባዩ የት ነው አሁን የሚታዩ ስም የወልደትን ሳይ ቀረን ሳንታይ ኃይሌ ቶሎሳ ከፈኒ ድሪብሳ ፉርዲሳ ድሬሳ አያንሳ መገርሳ ሻንቆ ፈይሳ ፈየራ መገርሳ ይናፍቁኛል ስማቸው ሲነሳ መሰው ካሳ ጥሎ አልፎ አልጠባሳ ከረሞ ዘውዴ ሚሊዮን ዘውዴ ሰይፉ ዘውዴ ሸዋዬ ዘውዴና አዛለ ዘውዴ ይመስሉኝ ነበር እንደ ዘመዴ ጃተማጅጉ ቀንጠኛ አረማመዶ ሃይማኖት ውዱና ማሞ ወልዶ እረንደው አሁን የት ሄዱ ዜና ሰማኝ ምን ነው አለው ቢለኝ ግርማ ቶላ እና አበበ ጭቋላ ሲመረቁ ነበርኩኝ ከኋላ ኃይሉ ባልቻ ኃይሉ ቶልቻ በለጠ ለመቻ የላቸውም ነበራቻ ካሳለሙ ለታየ ጉርሙ ዘውዱ አለሙ ለኋላሸት አለሙ እሸቱ አለሙ ይሽጥል አለሙ ይመስለኝ ነበር ወንድሙ ከንቲባው ሐሰን በላይ ጣሊያን ካሳውን ፋንታ ይልማ ዘሪሁን ካሳውን መኮንን እና ዘመድኩን የት ይሆኑ አሁን ምሩዝ ይፍጠር እንጣል በቀለ ጭቼና ታደሳላ ምረው ስፖርት ነበረ ዋና ሙያቸው ግርማ ስዩም አፈወርቅ በቀለ የሚመስላቸው ማንም የለ አሳምነው ከነ ጨዋታው የት ይሆን ያለው ኮርኔል አሰፋ ሸቴ ዘላለም ሸቴ ቤታቸው ነበር እንደ ቤቴ ጥበቡ ቸኮልና ደምበል ውስኪና ቁርጥ ጋብዘውኛል ቴክኒሽያኖች መስስል ታደሰ ወልደ ማርያም ይናፍቀኛል ምንጊዜም የሞልትዬና የራሙኤል ስማቸው ደስ ይላል ጎዳና ቆቱ ለሁሉም መስክ ብቃቱ ይመሰክራል ሽልማቱ ህብስቷ ባተ ስላስተማረኝ በጣም እድለኛ ነኝ ታምራት ቢቂላ ኃይሉ ታምራት አያቸው ይሆን ስመለስ ከስደት ካሳውን ይርቆ ጆርጅ ዲያባንኮ እንደ ወንድሞቼ ነበሩ እኮ አለማየሁ ይትባረክ አብርሃም ሽኬክ እና አበበ ቻንክ ከኔ ጋር ነበሩ ሽርክ ኮሎኔል ነገድ አስፋው የት ይሆን ያለው አሰፋ ራምፓና ማስተር ድንበሩ ይጥም ነበር ሲያስተምሩ መልካሙ ሰው ደመቀው እንድምነ ማን
ምንም የለ አንተን የሚረሳ በራቆ ጭሞ ጌታቸው ማሞ ውጅራ ጋሞና ኃይለ ማርያም ማሞ የህነት ገቡ ደግሞ ፍቃዱ ፎሌ በሹ ክፍሌ ሸቱ በርደሌ ፍቅሩ ኃይሌ ትግስቱ ኃይሌ አስፋው ደበሌ አማረ ተክሌ ትዝ ይሉኛል ሁሌ ጉግሳ ምትኩ ስዩ ምትኩ አበረ ምትኩ አልሰማሁም ነበር ውጭ ሲላኩ መርሹ ደምሴ ኪሱ ኪሴ ጨዋታ ይምጣብኝ ተስፋዬ ሴሴ አሰፋ ታደሰ የት ደረሰ ሰለሞን በጋሻው ደረጀ ግዛው ጥላውን ጋሻው አጥላባቸው ተስፋዬ ሻነው ግርማ ግዘው ካሳርጋውና አቶ አስፋው እንደ ነፍሴ ነበር መወዳቸው ሻለቃ አጥናፉ አፎር ጎርፉ ጌታቸው ደገፉ አክሊሉ አጥናፉ ይኖራሉ ካሳቤ ሳይጠፉ ተሳሌ ለማንጎ ዘለቀ ሪንጎ ጌትዬ ቢንጎ ሽብሩ ታደሰ ዮሐንስ አስኒና ይጥና ወርቁ በልብ ያሉ ካይኔ ቢርቁ ደረጃ አይችሉም ሚሊዮን አይችሉም ተውፊቅ ኢብራሂም ማንም የትም አይረሳቸው እሸቱ ያዶ እሸቱ ተስፋዬ አንዱ ጓደኛዬ አንዱ ኢንተሬ አበቢጩ የሳቅ ምንጩ ተስፋዬ ተገኔ ሯጩ ማን ነበር ተለዋጩ ዳክሲሶ ወርዶፋ ተሾማ ሰፋ ጃምቦ ሰፋ መኮንና ሰፋ ምን ነው ድምጻቸው ጠፋ ርስቱ ላቀው ይምጣብኝ ሰላምታው መምህር ፍቅሩ ደበበ ይመስለኛል ብዙ ያነበበ የልብ ወዳጄ ያበበ ከበደ አራፋልጉኝ የት ነው የሄደ ተካሌ እንደነቀና አንተን አምባው አብረን ነበር ስለ የተማርነው ጌታቸው ታየ የት ነው ያለ ወይስ በሴት ተገደለ እንግዲህ እናንተም ስለ ቀሩ ጻፉ አየር ኃይላችን ብዙ ነው ምዕራፉ ስምን መልዓክ ያወጣዋል እንዲሉ የሁሉም ያምረኛል ስያሜና ቃሉ።